እግዚአብሔር ይበልጣል ስነ ፈለክ ሳይንስ ተማረ የጠፈረነ ምስጢር ተክቶ መረመረ አድማሳትን ጥጋ ጥጋ አሰሰ ማሰነ ከዋክብትን በዛት እየተነተነ በብርሃናት ፍጥነት ሰማያትን አዳረሰ ከጨረቃዎች በላይ ጎጆውን ቀለሰ የምድርን መሰረት እስከ ጥልቅ ቆፈረ እንቁ ወርቅ ቶጳዝ ለማውጣት ታተረ የፔትሮሊየምን ምንጭ ያንቆረቆረ ባህሩን ቀዘፈ ውቃኖስን ያሳገረ በጀልባ በመርከብ እየተንሸራሸረ እንደ ወፍ ክንፍ አውጥቶ በሰማይ በረረ ደመናትን ሰንጥቆ በደመጽ ያሳበረ ሃይማኖት ፍልስፍና ሳይንስ ፖለቲካ ምንም ሳያስቀር ሁሉንም ነካካ ፊዚክስ ኬሚስትሪ ጂኦ ባዮሎጂ የአየር ጂኦሎጂ የእንስሳት ዞኦሎጂ ሁሉንም ስልጣኔ የምድር ቴክኖሎጂ ከምዘግዛጌ ሚሳይል አናዋጭ ኒኩለር እኔ ፔንታጎን ከላይ ወደ ጎን ዕላማ ራዳር ልክ የሚቃኝ ወንበር ቢደረደር መንበሩ ቢጨበጥ ዓለም በብረት ጫማ በክፋት ቢረገጥ መጽሐፍት ቢተረተር ህግጋት ቢረቀቅ በስልጣን ድልድል ከፍታው ብልቅ የፖለቲካ ትንታኔ ኢኮኖሚ ቅየሳ ዓለም ብትራመስ ውድድሩ መሳ በመሳ የሊኡላን ትውልድ የቅምጥ ቤተሰብ ታሪክ ተከትቦ ለዘመናት ብነበር መልኩ በት ቆንጅና ባለዘመን ባለዝና የውበት ንግሥት እንደ ክሊዮፓትራ የሕይወት ውጣውረድ በመናብ የሚቃኝ በዜማ በቅኔ በብዕር የሚቀኝ አልፈዋል ያልፋሉ ሞተዋል ይሞታሉ ታሪክ ዝክራቸው ተረስቷል ይረሳሉ ሁሉንም አሳልፉ ሳያልፍ የኖረ እግዚአብሔር ብቻ ዛሬም በዙፋኑ አለ እግዚአብሔር ይበልጣል እግሮቹ እንደ ጋለ ናስ አይኖቹ እንደ ነበልባል ድምፁ እንደ ብዙ ውሆች በማን ይመሰላል የፊቱ ትኩሳት እሳትን ያቀልጣል የክብሩ ነጸብራቅ ከፀሐይ ይደምቃል በአእላፍ መላእክት በኃይሉ ተከቦ ዘላለም ይኖራል በዙፋኑ ከብሮ በአእላፍ መላእክት በኃይሉ ተከቦ ዘላለም ይኖራል በዙፋኑ ከብሮ